እንደምን አላችሁ ተመልካቾቻችን? እኔ ምስክራሚያችን አሁንም እንደቀጠለ ነው። እንደተለመደው ህጉ ምን ይላል ልንል አንዳንድ ቤተሰቦቻችንም ልንጠይቅ ወጣ ብለናል። ዛሬ ደግሞ ስለ ጋብቻ ልናወራ ነው። ፕሮግራሙን አዘጋጅቼ ደግሞ ወደ እናንተ ያቀረብኩ ቆይታ የማደርገው ህሊና ፍቃዱ ነኝ። ዛሬ ስለ ጋብቻ ምን ምን ጉዳዮችን ታነሻለሽ ካላችሁኝ ደግሞ ልንገራችሁ። የመጀመሪያው ጉዳያችን ጋብቻ ፈጽሟል የምንለው ወይም ደግሞ ጋብቻ ፍርድ ቤት ይህ ጋብቻ ነው ብሎ የሚቀበለው በምን መልኩ ሲፈጸም ነው? እንዲሁም ደግሞ በጋብቻ መካከል የሚገኙ ንብረቶችስ እንዴት ባለ መልኩ ይታያሉ? ከጋብቻ በፊት ያለ ንብረት የግል ንብረት መሆን ይችላል ወይ? በጋብቻ መሀል የሚገኙ በውርስ ወይም በስጦታ የሚገኙ ንብረቶችስ የጋራ ናቸው ወይስ የግል ናቸው? እንዲሁም ደግሞ አንድ ትዳር በሞት ወይም ባለመግባባት ከፈረሰ በኋላ አዲስ ትዳር መመስረት ብንፈልግ ከስንት ጊዜ በኋላ መመስረት እንችላለን? ይህንና መሰል ጥያቄዎችን በዛሬ ቆይታችን ምላሽ ታገኙባቸዋላችሁ። ቤተሰቦቻችንም እንጠይቃለን፣ የህግ ባለሙያም ደግሞ ምላሽ ይሰጥባቸዋል። አብራችሁን ቆዩ፣ እንተዋወቅ። እኔ ዳግም ይባላል። በረከት ገሰስ ይባላሉ። ስሜ በላይ ነፈንታ ይባላሉ። ስሜ አቢ ይባላል። ሙሉ ስም አለኝ ወንድማገኝ አማኑኤል። መምህር ወርቅ ነው ወንድሙ ይባላለሁ። ብስራት ገርባቸው ይባላሉ። እሺ ሲራክ ይባላሉ። አግብተሃል? ኧረ አላገባሁም። መቼ ነው የምታገባው? እኔ እንጃ እስቲ አልወሰንኩም። ያው ትምህርቴ ልጨራርስና አገባለሁ ብያለሁ። እሺ አግብተሃል? አላግብቼም። አግብቻለሁኝ። ኧረ ስንት ልጅ አለ? ሁለት። አግብተሃል? አዎ። ትዳር እንዴት ነው? ትዳር በጣም ጥሩ ነገር ነው። በጣም ደስ የሚል ነገር ነው። ስንት ልጆች አሉ? አራት ልጆች አሉ። አግብቻለሁ። ስንት ዓመት ሆነ? አንድ ዓመት። ገና አዲስ ነህ? አዲስ ነኝ። ግን አንድ ዓመት በጅቷል። ቆንጆ ነው። ያላገባ ያግባ። እናገባለን። እሺ። አላገባሁም። መቼ ለማግባት እያሰባችሁ ነው? አዲስ ዓመት እየመጣ ነው። ያው ፈጣሪ በፈቀደው ቀን። አዎ እሱ ባለቀን ነው። አንድ ሴትና አንድ ወንድ ጋብቻ ፈጽመዋል የሚባለው ምን ምን መስፈርቶችን ሲያሟሉ ነው? በምን መልኩስ ጋብቻ መፈጸም ይቻላል? ማለት ያው ላይክ ጋብቻ የሚባለው አይዘር በህጋዊ መንገድ ወይም ደግሞ በሸሪአ ወይም በሙስሊም ማለት ነው እንደዛ አስፈጽመው በአንድ ጣራ ስር ሲኖሩ ተፈራርመው ያኔ ጋብቻ ይባላል። ከጋብቻ በፊት አንድ ሚስት ወይም አንድ ባል ያፈሩት ንብረት ከጋብቻ በኋላ ይህ የግል ንብረቴ ነው ብለው ማስመዝገብ ይችላሉ? አይ ቲንክ ከጋብቻ በኋላ ያለው ነገር ሁሉ የጋራ ይመስለኛል። ከጋብቻ በፊት ያለውስ? ከጋብቻ በፊት ያለው ያው ኢንዲቪዥዋሊ ነው። እሱ ኢንዲቪዥዋሊ እንዳለ ይሆንና ላይክ ግን ከተጋቡ በኋላ ያው የጋራ ንብረታቸው ነው የሚሆነው እንጂ የግል ንብረቴ ነው ብላ ማስመዝገብ አትችልም። እሱማ በሆነ ሰው መመዝገብ አለበት እኮ። ግን ሆይን ኢት ካምስ ቱ የሆነ ሲፋቱ አይ ቲንክ ስፕሊት የሚደረግ ይመስለኛል ለሁለት። በጋብቻ ስርዓት አሳልፈዋል የምንል እንደኛ በሃይማኖትን መሰረት አድርጌ ብነግርሽ እኔ ኦርቶዶክስ ነኝ፣ የኦርቶዶክስ ሃይማኖት ተከታይ ነኝ። በእኛ ሃይማኖት አጉተል የምትባል ያው እግዚአብሔር የሚፈቅደውን በቁርባን ወይም በስርዓተ ተክሊል ህግ ሲጋቡና ስርዓቱን ሲፈጽሙ አጉቷል ወይም ተጋብቷል ብለን እንገልጸዋለን። በባህላዊ መንገድስ? በባህላዊ መንገድ አንድ ወንድ ከአንድ ሴት ጋር 80 ሲያስር ወይም 80 ስታስር ተጋብቷል ብለን እንገልጸዋለን ማለት ነው። ጋብቻ ሶስት አይነት መንገድ ነው የሚታየው፣ ሃይማኖታዊ፣ ባህላዊና ብሔራዊ የሚባለው። ብሔራዊ በህጋዊ መንገድ በመዘጋጃ ተደርጎ ሲጋቡ ነው። ሌላው ሃይማኖታዊ በእንደየ ሃይማኖቱ ጋብቻ ይካሄዳል። በዚህ መልኩ ነው ጋብቻ የሚካሄደው። ተጋቡ ማለት አሁን በቤተ ክርስቲያን ይሆናል እና በፍርድ ቤት ምን ብቻ አንድ ላይ ከሆኑ በኋላ ነው ጋብቻ የሚባለው የቤተ ክርስቲያን። ሌላ ደግሞ ባህላዊ በሆነ መንገድ በሽማግሌዎች ጋብቻ አለ። ሌላው ደግሞ በእንትን ይሄ ማነው በከተማ አስተዳደር የሚጋቡ ጋብቻ አለ። በመጀመሪያ ጋብቻ ፈጽመዋል ማለት አንደኛ ወይ በቤተ ክርስቲያን መሆን አለበት ወይም ደግሞ በቀበሌ ምንድን ነው የክብር መዝገብ ይባላል። በዛ ተመዝግበው ጋብቻቸውን ማስዋወቅ አለባቸው ማለት ነው። ባህላዊ ጋብቻም አለ 80 ምናምን የሚባለው ማለት ነው። እሱም እንደ ጋብቻ ይቆጠራል በህግ። ለምሳሌ በባህላዊ ጋብቻ የምንለው አለ እና ዘመናዊ ጋብቻ የምንለው አለ። ባህላዊ ጋብቻ የምንለው በገጠር ውስጥም ሆነ በቤት ውስጥ ሁለትና ሶስት ሽማግሌዎች ተሰብስበው ሁለቱን ጥንዶች የሚያፈራርሙበት ወይም የሚያዋውሉበት ህጋዊ ጋብቻ ነው የምንለው። ይሄ ባህላዊ ጋብቻ ነው የምንለው። ህጋዊ ጋብቻ የምንለው ደግሞ በስነ ስርዓቱ በውልና በማስረጃ የተደገፈ ሆኖ ሁለት ጥንዶች ይጋባሉ ማለት ነው። ጋብቻ የሚባለው ነገር በተሻሻለው የፌዴሪ ቤተሰብ ህግ
አዋጅ ቁጥር 213 92 መሰረት ጋብቻ ለማለት ሊፈጸምባቸው የሚገቡ 3 የጋብቻ አይነቶች ተደንግጓል። እነዚህ የጋብቻ አይነቶች አንደኛው ባህላዊ ጋብቻ ብለን የምንወስደው ነው። ሁለተኛው በክብር መዝገብ ሹም ፊት ለፊት የሚደረግ የጋብቻ አይነት ነው። ሶስተኛው ሃይማኖታዊ ጋብቻ ተብሎ የሚወሰን ነው። ስለዚህ አንድ ጋብቻ አለ ወይም ደግሞ ጋብቻ ተፈጽሟል የሚባለው በእነዚህ 3 አይነት መስፈርቶች መካከል ያለፈ እንደሆነ ነው። በባህላዊ ጋብቻ ወይም ደግሞ በክብር መዝገብ ሹም ፊት ለፊት የተደረገ፣ አለበለዚያ ደግሞ ሶስተኛው በሃይማኖታዊ ስርዓት የሚፈጸሙ ሲሆን ጋብቻ ተፈጽሟል ወይም ደግሞ ተጋቢዎች መካከል የጋብቻ ግንኙነት አለ ተብሎ ይወሰዳል። እሺ፣ ከጋብቻ በፊት የሚገኙ ንብረቶች ወይም ያፈራናቸው ንብረቶች ካገባን በኋላ የግል ሀብቴ ነው ብለን ማስመዝገብ እንችላለን? አይቻልም፣ እንደኔ አይቻልም። የግል ሀብቴ ነው ያው ልጆች ከወለዱ በኋላ የግልና የጋራ የሚባል ነገር አይኖርም። ሁሉም ለጋራ ነው። ለልጆች ስለሚሆን የግል ሀብቴ የሚባል አስፈላጊም አይደለም። እሺ፣ ገና ሳንወልድ ትዳሩን ለመመስረት እየሞከርን ባለንበት ሰዓት ይህ ንብረት የግሌ ነው፣ ስለዚህ በግሌ እንዲመዘገብልኝ እፈልጋለሁ ማለት ቢፈልግ አንድ ተጋቢ ይችላል? አንድ የግሉ ንብረት ካለው የግሌ ነው ብሎ ቤት ሊኖረው ይችላል፣ የተለየ ነገር ሊኖረው የግሌ ነው ብሎ ማስመዝገብ ይችላል። አዎ፣ ተጋብቻ በፊት ጋብቻ ተመጽፋቸው በፊት አንድ ወንድና አንድ ሴት ያላቸው ንብረት በህጋዊ በሆነ መንገድ በመዘጋጃ በሚለው መመሪያ ንብረታቸውን አስመዝግበው የግል ሀብት ማስቀመጥ ወይም ማበጀት ይችላሉ። እንደ አገራችን ግን ጥሩ ነገር ካለ፣ መግባባት ካለ፣ አብሮ መኖር ካለ፣ ልጆች በመካከል ካሉ ይሄ በፊት የነበረው ንብረት የጋራ ሊሆን፣ ግን ተጋብተው ቶሎ ለመፋታት የሚያስቡ አይነት ነገር ከሆነ ያ ነገር ሊያከራክር ይችላል። ግን ከጋብቻ በፊት የነበረውን ሀብቴን የግል ንብረቴ ይሁንልኝ ብሎ በፍርድ ቤት ካልጸደቀው የግሉ ሊሆን አይችልም? እሱ ሊሆን ይችላል ይመስለኛል። ከጋብቻ በፊት የነበረው ንብረት የግሉ ሊሆን ይችላል። እሱ ካልፈቀደና ካልሰጠ ሊከለክል ይችላል። የግሌ ነው ማለት አይቻልም። ምክንያቱም ተጋብተው አንድ ላይ ሲሆኑ የሁለቱም ነው መሆን ያለበት ንብረቱ። የእሷ ከጋብቻ በፊት ያፈራው ነው። ከጋብቻ በፊት ያፈራው ነው። ያው አብሮ ይበላሉ። አንድ ላይ ከሆኑ በኋላ እኮ እሱ የእሱ ምን የእሷ ምን አንድ ህይወት አይደል የምኖሩት? ስለዚህ የጋራ ነው እንጂ እንዴት የግል ይባላል? ያው ትንሽ ጸብ ነገር ይነሳል። ምክንያቱም ያው እሷ በግሏ ነው መሄድ የፈለገችው። ገባሽ አይደለ? ከሱ ጋር እያለች የራሷን መንገድ የራሷን እንትን ነው እያመቻቸች ያለችው፣ እና እሱ ይሄ ላይዋጥለት ይችላል። ገባሽ አይደለ? አንተ በግል ይዋጥላ እሷ የራሴን ህይወት በራሴ አንግል ሊድ ካለች ከኔ ጋር እያለች በግል ይሄ የግል ንብረቴ ነው የሚሆነው ብትለ፣ አይ አይዋጥልኝም። እኔ እሱ የግል ነው የሚሆን። ምክንያቱም እሷ ምንም ወይ ሚስቱ ወይም ባል ምንም አይነት አስተዋጽኦ ከሌላቸው እዚያ ንብረት ውስጥ መቀላቀል አይችልም ማለት ነው። በግላቸው መጠቀም ይችላሉ። ነገር ግን አስተዋጽኦ ካላቸው፣ ለምሳሌ ቤቱን አድሰው ከሆነ ቤቱ ላይ ለማከራየት የሚሆነ ፕሮሰስ ላይ የሚያግዙት ነገር ካለ ወደ ጋራ ይሆናል ማለት ነው። ባልየው ቀደም ሲል ያፈራው ንብረት ካለ የራሱ ነው የሚሆነው። በፈቃደኝነት ከሆነ ግን ውርሱ የጋራቸው ሊሆን ይችላል። ለምሳሌ ሁለቱ ጥንዶች ከተጋቡ በኋላ የሚያገኙት ንብረት ይኖራል። ይሄ ንብረት የጋራቸው ነው የሚሆነው። በየትኛውም ምግብ ብትሄጂ አብረው ያፈሩት ስለሆነ ማለት ነው። ነገር ግን ሰውየው ከጋብቻ በፊት ያፈራው ንብረት የራሱ ከሆነ ያ የራሱ ነው ተብሎ ነው የሚጸድቀው። ጋብቻ በዋነኛነት አላማው አብሮ ተባብሮ አብሮ ተጋግዞ መኖርን ነው መሰረት የሚያደርገው። ከዚያ አኳያ ተጋቢዎች በመካከላቸው ያለውን የንብረት ግንኙነትን በተመለከተ በውል ሊያስሩ የሚችሉባቸው እድሎች አሉ። በአንደኛው በኩል ተጋቢዎች ከመጋባታቸው በፊት በየግላቸው ያፈሩትን ንብረት በተመለከተ በውል ሊያገሉ የሚችሉባቸው እድሎች አሉ። በውል ያላገለሉት እንደሆነ ደግሞ ንብረቱ ወይም ደግሞ ይሄ ንብረት የተፈራው ንብረት ከጋብቻ በፊት ነው የሚለውን ነገር በማስረዳት ሸክም ሊወጡት የሚችሉባቸው ሁኔታዎች ናቸው ያሉት። እንግዲህ አብዛኛው ይሄ ሊታወቅ የሚገባው የጋብቻ የንብረትን በተመለከተ
የፍቺ ውጤትን ተከትሎ በብዛት የሚመጣ የክርክር አይነት ነው። በክርክር ሂደት ውስጥ ከዛ በፊት ግን በራሳቸው የሚጠቀሙ ናቸው። እዚህ ላይ ሊነሳ የሚገባው ዋናው ነገር ቀደም ሲል በግል የነበረ ንብረት ጋብቻ ውስጥ ከተፈራ በኋላ በግብይት ከተቀየረ አይነቱን መልኩን ከቀየረ ምን ሊሆን ይገባል የሚሉትን ነገሮች በደንብ ማንሳቱ ጠቃሚ ነው የሚሆነው። ይህንን በተመለከተ ቀደም ሲል በጠቀስኩት የቤተሰብ ህጉ ላይ የሚያስቀምጣቸው ተጋቢዎች ቀደም ሲል በግላቸው ያፈሩትን ንብረት በጋብቻ ውስጥ እያሉ በግብይት የቀየሩት እንደሆነ የማስመዝገብ ግዴታ እንዳለባቸው ይደነግጋል። ይሄ ማለት ምን ማለት ነው? ይሄ የግል ንብረቴ ተብሎ ይመዝገብልኝ የሚለውን ነገር ያላስመዘገቡ እንደሆነ በግል ንብረት ያላስመዘገቡ እንደሆነ የጋራ ንብረት ይሆናል። ስለዚህ ያልተመዘገበ ማንኛውም የግል ንብረትም ሆነ ቢመጣ ምንጩ ከግል ቢመጣም እስካልተመዘገበ ድረስ ምን ሆነ ይቀጥላል ማለት ነው። በግብይት መልኩን ከቀየረ የጋራ ንብረት ይሆናል የሚለው ነገር ህጉ በደንብ ያስጨብጣል። እሱም መያዝ ያለባቸው ጉዳዮች ናቸው የሚኖሩት። ከዚህ ውጪ የተመዘገበ እንደሆነ ግን የግሉ ሆኖ ይቀጥላል። ፍሬውን በተመለከተ ግን አሁንም የጋራ ሆኖ ይቀጥላል። በጋብቻ ውስጥ በውርስ ወይም በስጦታ የሚገኙ ንብረቶች የግል ናቸው ወይስ የጋራ? ተጋብተው እንበልና ባልየው የሆነ ንብረት አገኘ በውርስ አይደለ? በራሱ ስም ያለው ነው። ከዛ በኋላ ከተፋቱ በኋላ ግን ስቲል ስፕሊት ይደረጋል። ስለዚህ ስቲል የጋራ ነው ብዬ ነው የማስበው። አንቲል ያ ንብረት በሌላ ሰው ስም በሰርድ በሶስተኛ ወገን እስካልተመዘገበ ድረስ ማለት ነው። እንደዚህ ይመስለኛል። ጋብቻ ከፈጸሙ በኋላ በውርስ ቢሆን ስጦታ የተገኘ ገንዘብ የጋራ ገንዘብ ነው እንጂ የግል የሚባል የለም። እንደኔ አካባቢን መሰረት አድርጌ ስነግርሽ ማለት ነው። ጋብቻ ከተመሰረተ በኋላ የግል የሚባል ነገር አይኖርም። ሁሉም የጋራ ነው። ያላቸውን ንብረት በጋራ ነው የሚጠቀሙ። በውርስም ሆነ በስራ የሚያገኙትን ገንዘብ እኩል በጋራ ነው የሚኖሩት። በስራ አብረው ያፈሩት ነው። ነገር ግን በውርስ ወይም በስጦታ የሚገኝ ንብረት ግን የግል መሆን አይችልም? የግል መሆን ይችላል። ይሄ የራሳቸው ስምምነት ነው። የባልና ሚስቱ ስምምነት ነው። በጋራ ማድረግ የሚችላሉ። ወደፊት ትልቅ አላማ አላቸው። ትልቅ ቤተሰብ ይመሰርታሉ። ልጆች አሉ። በጋራ ቢያደርጉትም ጉዳት የለውም። የራሳቸው ስምምነት ነው ብዬ ነው የማስበው። የጋራ ነው የሚሆነው። ለምሳሌ አሁን ለእኔ የተሰጠኝ ውርስ ወይም አባቴ አሁን የሚያወርሰኝ ውርስ ይኖራል። ከእነሱ የወረስኩትን እኔም ደግሞ ለልጆቼ ስለሚያወርስ የጋራ ነው የሚሆነው። የጋራ ነው። አዎ፣ ማለት አሁን ዋናው እዚህ ጋር የነሱ ፍቅር ነው። ከባሽ አይደለ? የነሱ መስማማት ነው እንጂ አሁን እነሱ ከተዋደዱ የሱም ገንዘብ የሷም ገንዘብ አንድ ላይ ከሆነ የሆነ የራሳቸውን ህይወት የማመቻቸት ነገር አለ አይደል? እንደኔ አመለካከት የጋራ ነው። አሁንም እኔ ራሴ አሁን ማደርጋቸው እንደዛ ነው። አላማይም እንደዛ ነው። እኔ የጋራ ነው ብዬ ነው ማምነው። ማንም የሚሰጠኝ ውርስ ወይንም ስጦታ ከባለቤቴ ጋር እጠቀምበታለሁ። የጋራችን ነው ብዬ ነው የማስበው። በውርስ የሚሰጥ ምናልባት እርግጠኛ አይደለሁም፣ የግል ይመስለኛል። ሞር ህግ ጠቅሼ ምናምን ነገር እንደዚህ ነው ላል ይችላል። ስለዚህ በውርስ የሚሰጥ ንብረት ለሚስቱ ከሆነ የተሰጠው ሚስቱ የግሉ ሀብት ነው እያልክ ነው ይመስለኛል። ካላስመዘገበችስ ግን ፍርድ ቤት ሄዳ ይህ ንብረት የግሌ ነው ብላ ካላስመዘገበች ማስመዝገብ ላይ ይጠበቅበት ይችላል። ለምሳሌ ምንጩ ይታወቃል፣ ገንዘቡ ማለት ነው። መቀላቀል የሚልበት የብቻ ነው ቁጭ ማለት ያለበት። ለምሳሌ ተቀላቅሎ ትንሽም የተቀላቀለ ነገር ካለው ግን ወደ ጋራ ንብረት ይቀየራል ማለት ነው። የተቀላቀለ ማለት ለምሳሌ በውርስ ቤት ሊገኝ ይችላል። ቤቱን በጋራ ሆኖ ቢያድሱት የጋራ ሆነ ማለት ነው። እሷም ተጨምራበታለች ወይ እሱን ተጨምሮበታል ማለት ነው። ያው የጋራ ነው የሚሆነው፣ ምክንያቱም ከጋብቻ በኋላ የተገኘ የጋራ ንብረት ነው። ህግና አንቀጽን መጥቀስ ያስፈልጋል እንጂ ከጋብቻ በኋላና ከጋብቻ በፊት የሚገኝ ማንኛውም ንብረት የጋራ ነው የሚሆነው። ተጋቢዎች በጋብቻ ውስጥ ሆነው ቀደም ሲል እንደጠቀስኩት በውርስ ሊያገኙ ይችላሉ፣ በስጦታ ሊያገኙ ይችላሉ። በውርስም ሆነ በስጦታ የሚያገኟቸው ንብረቶች የግል ንብረት ሆኖ ነው የሚወሰዱት። እነዚህ በውርስ የተገኘው ወይም ደግሞ በስጦታ የተገኘው ንብረት ተሽጦ ተለውጦ በግብይት ብለን ቀደም ሲል ስጠቅስ በነበረው በእንደዛ አይነት መልክ እስካልተለወጠ ድረስ የግል ንብረት ተብሎ የሚወሰዱ ናቸው የሚሆኑት እንጂ የጋራ ንብረት አይሆንም።
በጋብቻ ውስጥ የሚገኙ የውርስ ወይም የስጦታ ንብረቶች የግል ሆኖ ከጸደቁ በኋላስ ያ ንብረት የሚያስገኘው ገቢ የግል ነው ወይስ የጋራ ነው? አይ ቲንክ ሊዳስ ካላ ድረስ የጋራ ነው። ግን ደሞ ለብቻው ምን ማለት ይችላልች? ያ ህጉ ይፈቅድላል? እስቲ ላምናት ይችላል። እኔ ሶፍትዌር ኢንጂነሪንግ ተማሪ ነኝ። ህጉ ምን እንደሚያላቅም ግን ህጉ አይ ቲንክ አስሎንጋስ በግሏ እስካለ ድረስ የሚፈቅድላት ይመስለኛል። ገንዘቡን ያው ብዙ ጊዜ ቤት ክራይም ቢሆን የመኪና ክር ማንኛውም አገልግሎት ቤት ውስጥ አሁን ተመጠቀመ ስለማይቀር ለብቻ ይን በላጠቃቀም ስለማይኖር የጋራ መጠቀም ይቻላል። ይሄ ነው ማምን እንደኔ። ያው የተገኘውን ገንዘብ በጋራ አካውንታቸው ከፍተው መቆጠብ የሚችላሉ። የሚፈልጉት ደግሞ ለቤት ውስጥ ወጪ አስቤዛ መዝግጃ በጋራ መጠቀም ነው እንዳለባቸው ምናምን አብሮ በመኖር በመተሳሰብ የሚኖሩበት ሁኔታ ላይ የጋራቸው ነው ብዬ ነው ማሰብ። እኔም ደግሞ አደርገዋለሁ ነው ምን ያውን እንደኔ። ስለዚህ ቤቱ ተከራይቶ የሚገኘው ገቢ በራሱ የባልየው ኮንያ ቤት የግል ንብረቱ ከሆነ የግሉ ይሆናል ያልከኝ? የግሉ ነው። የንግድ ተሽከርካሪ ሊኖረው ይችላል። ይሄ የንግድ ተሽከርካሪ የግሉ ይሆናል። ተሽከርካሪው የሚያፈራው ውጤት ግን የሚያስመጣው ዘብ ግን የጋራ ሆኖ ይቀጥላል። ለትዳር ጥቅም እየዋለ ይመጣል። ይሄ በዚህ አግባብ ሊያዝ ይገባል። እንደ ባልና ሚስት የሚኖሩ ሰዎች አሉ ማለት ምናልባት ህጋዊ ጋብቻ ሳይፈጽሙ በመንፈሳዊ መንገድም ሊሆን ይችላል። ግን እንደ ባልና ሚስት የሚኖሩ ሰዎች የሚያፈሩት ንብረትስ የጋራ ነው የግል ነው? እንዲህ ያሉ ንብረቶችንስ እንዴት ታያቸዋል? ለምሳሌ አሁን ውልና ማስረጃ ሳይዋሉ ወይም ሳይፈራረሙ የተጋቡ ሰዎች አሉ። ነገር ግን የሚወስኑት እነሱ ናቸው። ነገሩን ወደ ህግ አግባብ አምጥተ ነው ህጋዊ ጋብቻን መስርት ብለው መንቀሳቀስ የራሳቸው ፋንታ ነው። ነገር ግን ዝም ብለው ተጋብተው የሚያፈሩት ንብረት ይኖራል። ያ ንብረት ሰውየው በራሱ ጊዜ ቢያጠፋ የሚከለክለው የሚያስገድደው ነገር ላይኖር ይችላል። ምክንያቱም ህጋዊ መሰረት የለውም ጋብቻው። አንድ 6 ወር በቂ ነው። ምክንያቱም አብራው ከኖረች ያው ሚስት ተብላ ነው መመዝገብ ያለባት። ምክንያቱም እሷ ሴት ናትና ወይም መደበሪያ አትባልም። ያው ባለቤቱ ተብሎ ነው የሚጻፈው። እሱ ትዳር ነው ብዬ አላስብም። ዋናው እዚህ ጋር የራሳቸው መስማማትና የራሳቸው ፍቅር ነው እንጂ የሚወሰነው ማንም አለ አይደል? የጋራ መሆን ይችላል። የግል የብቻ ብቻ ነው እንጂ የሚሆነው አንድ ላይ ምናልባት ከብድ የሚሆን አይመስለኝም። እንደ ባልና ሚስት የሚኖሩ ሰዎች በዋነኛነት ከዋናው ጋብቻ የሚለየው ንብረትን በተመለከተ ነው። ንብረትን በተመለከተ ቅድም ካልኳቸው ከነሷቸው ጋብቻ ውስጥ ካሏቸው ንብረቶች ጋር በተመሳሳይ ሂደት ውስጥ የሚወሰን ነው የሚሆነው። ይህ ማለት ነው ተጋቢዎቹ እንደ ባልና ሚስት መኖር ከጀመሩባቸው ጊዜያቸው ጀምሮ ያሉ ማንኛውም የሚፈሩ ንብረቶች የጋራ ሆኖ ተቆጥሮ የባልና ሚስት ግንኙነቱ መኖሩ እስከተረጋገጠ ድረስ የጋራ ሆኖ ይካፈላሉ። ሆኖም ግን በውርስ የተገኘ ንብረት ነው ከተባለ፣ በሌላ አይነት መንገድ በስጦታ የተገኘ ንብረት ነው ከግንኙነቱ በፊት የተባለ እንደሆነ ይህንን በማስረዳት አሁንም ቢሆን የግል ሆኖ ይቀጥላል። የጋራ ሆኖ ሊቀጥል የሚችለው ነገር በግንኙነት ውስጥ እያለ የተፈራ ንብረት የሆነ እንደሆነ ብቻ ነው። በዚህ አግባብ ሊያዝ የሚገባ ጉዳይ ነው የሚሆነው ማለት ነው። ጋብቻ በሞት ወይም ባለመግባባት ሊፈርስ ይችላል። ታዲያ አንድ ጋብቻ ከፈረሰ በኋላ ሌላ አዲስ ትዳር መመስረት የሚፈልግ ሰው ከስንት ጊዜ በኋላ መመስረት ይችላል? ወደብ ይመስረትስ ምን ችግር አለው? ያው ሳይስማማ አይደል የተለያየት? ወደብ ይመስረታ መሮታል ደግሞ እኮ ከመረረማ ወደ ይመስልት ግን አይ ቲንክ ባይብል የሚደግፈው አይመስለኝም ይሄን ነገር። አንቲል ካልሞተ ወይም ደግሞ ይሄ ፓርትነር ካልሞተች ወይም ካልሞተ በስተቀር አዲስ እንድታገቢ የሚፈቅድልሽ አይመስለኝም። ግን ደግሞ ያው በእኛ በአለማዊ ስናየው ግን ወደ ቢመስልትም ኖርማል ነው። አዎ ምን ወዲያው ማለት ግን ምን ያህል ቀን ወይም ምን ያህል ጊዜ ያው እንትን እንዳይባል ሺ ምናምን ወይም ደግሞ ደብሮት ነው እንዳይባል ሁለት ወርም በለው ወዲያውኑ ሌላ ሴት ማስገባት ይችላል። ወጣት ነኝ እንዲህ አይነት ጥያቄ ባጠኝ ደስ ይለኝ ነበር። ግን ከጠየቅሽ ላይ ግን ያው ወንድሜንም ለማገዝ በፍርድ ቤት የተፋታ ባልና ሚስት 6 ወርና ከዛ በላይ መጠበቅ አለበት የሚል ግምት አለኝ። ለምን ይመስላል 6 ወር የተባለው? ያው አንደኛ ሊታረቁ ይችላሉ፣ ሽምግልና አይደል በባህላዊ የእርቅ ዘዴ ሊተራረቁ ይችላሉ ከሚል አንጻር። አይ ብቻ ያው ፍቅራቸው እስኪወጣላቸው ድረስ ትንሽ ቢታገሱ ትንሽ ማለት በቃ እየተዋደዱ ብዙ አመት ኖረዋሉ እና በጣም ብዙ አመት ኖረዋሉ
ልጆች ወልደዋሉ በጣም ተወደው አይነ ከሆነ እንደም ላታገባ ትችላለች ቶሎ ማግባትም አለ ማግባትም ይሄ ራስዋ ጋር ነው ያለው እና ቶሎ ማግባትም ከፈለገች ያው ሰው ብዙ ነገር ሊል ይችላል ከስንት ጊዜ በኋላ ታገባለ እሷ ማግባቷን ከሰማው ሁለት ቀን ሶስት ቀን በቂ ነው ንዴት ላይ ነኝ አው ከተፋቱ ቶሎ ብታገበ እኔ እንደኔ የምሳካሊ ከሆነ በ40 ቀን እንኳን ባገባ ደስ ይለኛል ምክንያቱም ብቻውን መኖር አይችልም ትዳር ለምሳሌ አሁን አንድ ትዳር የለመደ ሰው ከቤተሰብ ጋር ራሱ መኖር አይችልም ይበሳጫል ስለዚህ ቶሎ ብሎ በቃ የምፈልጋትን ሴት ወይንም የምትፈልገውን ወንድ ቶሎ ብሎ ብታገባ ወይንም እሱ ቶሎ ብሎ ቢያገባ ጥሩ ነው ጋፕ ብትሰጥበት ጥሩም ሊሆን ይችላል ግን ጋፑ ለምን ያስፈልጋል ጋፑ ሁለቱም ሰዎች ያጠፉትን ከጥፋታቸው ልመለሱ ይችላሉ ምን አጥፍቼ ነው ለምንድን ነው ይሄ ተዳር መብራስ ምክንያት የሆነው ምንድን ነው ብለው ያስቡበታል እሷም ወደኋላ ተመልሳለች ታችላ እሱም ወደኋላ ተመልሶ ሊያይ ይችላል ተመልሶ ልታርቁ ይችላሉ ለዛ ነው ጋፕ የሚያስፈልገው በነጋታው ይቻላል ትዳር ለምሳሌ ከትዳር ፍች እንትን ከተባለ ወዲያውኑ እዚያው ከፍች በር አካባቢ ይዞ መሄድ ይቻላል ኦሬዲ አልቋል ማለት ነው አዎ ምን አልባት አርግዛስ ቢሆን ብለህ አትጠራጠር እሱ ታዲያ ከፍች በኋላም እኮ ልጅ ይወለዳል ተመልሶ ተፋታ ተመልሰን እንገናኛለን ማለት አይደለም ይፋት አስረግጀም ከሆነ ልጅን አሳድጋለሁ ማለት ነው ፍቹ ግን ተመልሶ እንደገና ጋብቻም ከሆነ ያው እንደገና አርቅ ምናምን ነው እንጂ የሚሆን ለማግባት መጠበቅ አያስፈልግም ግዴታ አይሆንም ማለት ነው ይሄ የሰውዬ ሁኔታ ነው የሚወስነው ምክንያቱም አንድ ሰው ይሉንታ ያለሽ ወይም የሆነ ብቻ ወይ የጤናም ችግር ሊኖርበት ይችላል ሰውዬው አይታወቅም ግን ሴትዮዋ ከመተች በኋላ ሌላ ሚስት ማግባት ይቻል አይመስልኝም በእምነታችን ማለት አንድ ሰው ወዲያው ሴትዮዋ ከመተች በኋላ በነጋታው ሌላ ሚስት የሚያገባል ያው እንደ ሰዎች ሁኔታ ነው የሚወሰነው ከተፋቱስ በኋላ ከተፋቱ በኋላ እንኳን ያው የእንትንም የጸብም ስለሆነ በነጋታው ማግባት ይችላል ጸብም ስለሆነ እልህም ስለሆነ ማለት አንዳንዱ ሰው እልህ ስላለበት በቃ እንደው ዝም ብሎ አጠገቧም ሄዶ ሰርግ የሚደግስ ሰው አለ ጋብቻ ቀደም ሲል እንደጠቀሽው አንቺ ከሚፈርስባቸው ነገሮች ውስጥ አንደኛው በሞት ሊሆን ይችላል በሌላ መንገድ ደግሞ ባለ መግባባት ፍርድ ቤት ሂደት ውስጥ የሚፈጠር ፍቺ ሊደረግ ይችላል ይሄ ፍቺ ከተደረገ በኋላ በምን ያህል ጊዜ ውስጥ ነው ሊጋቡ የሚችሉት ህጉ በትክክል ያስቀመጠው ከወንዱ ይልቅ ሴቷ ላይ ነው ያስቀመጠው ይሄ በትክክል ሊያዝ ይገባል ይህን ሲያስቀምጥ ያው በቀደም ሲል በጠቀስኩት በ21392 ቤተሰብ ህጉ ከአንቀጽ 16 ጀምሮ ባሉት ውስጥ 6 ወር መጠበቅ እንዳለበት ያስቀምጣል 6 ወር መጠበቅ አለባት ብሎ ያስቀምጣል 6 ወር መጠበቅ አለባት ብሎ ሲያስቀምጥ በዋነኛነት መሰረት ያደረገው በተጋቢዎቹ መካከል ፍቺ በሚደረግባቸው ተጋቢዎች መካከል ልጅ ያለ እንደሆነ ለማረጋገጥ ነው ስለዚህ ይሄንን በተመለከተ ራሱን የቻለ መርሁ እንደዛ ቢሆን እንኳን ልዩ ድንጋጌዎች ደግሞ የሚባሉ አሉ የሚቀመጡ ድንጋጌዎች ማለት ነው አንደኛው በህክምና የተረጋገጠና የተጸነሰ ጽንስ የለም ተብሎ የሚረጋገጥባቸው ሁኔታዎች የተፈጠሩ እንደሆነ ሁለተኛው ጋብቻው የሚካሄደው ፍቺ ከተደረገ ሰው ወይም ደግሞ ከቀድሞ ባሏ ጋር መልሳ የምትጋባ ሆኖ የሚወሰድ ከሆነ በእንደነዚህ አይነት ሂደቶች ምንም እንኳን 6 ወር መጠበቅ አለባት ቢባልም 6 ወር መጠበቅ ሳይያስፈልግ ጋብቻው ድጋሚ ሊካሄድባቸው የሚችልባቸው እድሎች አሉ። የዚህ ዋናው መሰረታዊ ዓላማ የህፃናትን በተለይ የሚወለዱ ህፃናትን መብትና ጥቅም ከማስከበር አንፃር አባትነትን ከማረጋገጥ አንፃር እጅግ ጠቃሚ ስለሆነ የህጉ ዋና ሐሳብ ይሄን ላይ ያለጠነጠነ ነው። ከጋብቻ ላይ ጋብቻ ፈጽሟል የሚባለው አንድ ሰው ምን ሲያደርግ ነው? ኦብቪስሊ ያው ለምሳሌ ያው ሁሌ ወንዱ ነው ሊሆን የሚችለው ወይም ያጋጥመው ማለት ነው። ተጋብቶ ከአንዷ ጋር የኖረ ከአንዷ ልጅ ጋር የኖረ ከዛ ሌላ ቦታ ደግሞ ሌላ ሚስት ያገባ ወይም ሌላ ሴት ሲያስቀምጥ ማለት ነው። እንደዚህ ምሽየ ከሌላ ሴት ጋር ሄደ ግን አልወለደም ማለት ስቲል ያው ጋብቻ ላይ ጋብቻ ነው።
ያው ስቲል ጥሩ አይደለም ስቲል ወንጀል ነው። እንዴ ያሉ ሰዎች እንዴ ያለ ተግባር የሚያደርጉ ሰዎችስ ምን የሚቀጡ ይመስላል? ስቲል አም ናት ሹር ምን እንደሚቀጡ ግን እሺ ምን ይቀጡ? ዋ ጋብቻ ላይ ጋብቻ እኔ ህግ አውጪ ብሆን ሞት ያ እንዴ ቺቲንግ ኮ ደሞስት በባይብልም በሞራሊም ስናስበው ትክክል ያለው ነገር ነውና እኔ መንግስ ብሆን ወይ ምን ህግ አውጪ ብሆን ሞት ነው የምቀጣው። ጋብቻ ላይ ጋብቻ ፈጽሞ ነው የሚባለው? ከሚስቱ ውጭ ሌላ ሴት ሲይዝ ከሚስቱ ውጭ ሲባልግ ወይም ደግሞ በሚስቱ ላይ ሌላ ተጨማሪ ሴት ቅምጥ ሲያስቀምጥ ማለት ነው። በጋብቻ ላይ ጋብቻ ፈጽሞ የሚባል አንድ ሰው ወይም እንዴት ገልጸዋለሁ መሰለሽ 80 እያለ በ80 ሳያወርድ ህጋዊ በሆነ መልኩ ተዳሩ ሳይፋታ ሌላ ትዳር በ80 ላይ 80 ሲጨምር ወይም ሲይዝ በጋብቻው ላይ ጋብቻ ፈጽሞ በጋብቻ ላይ ጋብቻ የሚፈጽም ሰው ምን ይቀጣል? ምን የሚቀጣ ይመስላችኋል? መግለጽ ይከብደኛል ምን መቀጣት እንዳለበት። በእርግጥ ህጋዊ በሆነ መልኩ የራሱ የሆነ አካሄድ ያለ በፍትህ ደረጃ የሚያስቀጣለ ለስራት ለና አንዳንድ ነገሮች ሊጋለጥ ጋር ግን ሃይማኖታዊ በሆነ መልኩ ግን እጅግ በጣም የሆነ ኃጢአት ነው። ዞሮ ሌላ ምንም ነገር በህግ ደረጃ የሚቀጣበት መንገድ ይኖራል። ግን በየአካባቢው ደግሞ ውግዘት ነው የሚኖር እንጂ ከማውገዝና ከማግለል ውጭ ሌላ ቅጣት አይኖርም። ያው ጋብቻ ላይ ጋብቻ ማለት የሆነ ቤት ሚስት እያለችው ሊሆን ይችላል ወይ ባለትዳር ሆኖ ሊሆን ይችላል። ከውጭ ደግሞ ሌላም እንትን እያለ ሊሆን ይችላል። ገባሽ አይደለ? ሌላም እያጫወተ ምናም ሊሆን ይችላል። እና ከውጭም ደግሞ ወልዶ ሊሆን ይችላል። የወለደችው ደግሞ የሆነ ታይም ላይ ቤት ከመጣች ያው ትዳር ላይ ትዳር ደረበ ማለት ነው። እንዲያነሳው ያው መታሰር ነው ያለበት። ያው ፍቃዱ እንዳይሆን እንጂ ያው ይሄ ማለት ያስጠላል። እንዲያነ ነገር ከትዳር ውጪ ከሌላ ሴቶም ከሆነች ከሌላ ወንድ ጋር ግንኙነት ካላት፣ ወንድም ደግሞ ከሌላ ሴት ጋር ግንኙነት ካለ ካልወለደ እያመነዘረ ነው ማለት ነው። ህጋዊ ሚስቱ እያለች ሌላ ሴት በሷ ላይ ሲያገባ ነው። አብሮ መኖርም ያስፈልጋል፣ ግዴታ መውለድ የለበትም። በትዳሩ ላይ ሌላ ሴት ይዞ ከተገኘ ወይም ሴትም ከሆነች በትዳሯ ላይ ሌላ ወንድ ይዛ ከተገኘች ይዛለኝ ነው የሚባለው እንጂ ግዴታ መውለድ ምናምን አያስፈልግም። በፍርድ ቤት ሳይፋታ ሌላ ሰው ካገባ ወይም እሷ ካገባች በጋብቻ ላይ ጋብቻ ይባላል ማለት ነው። ያ ወንጀልም ነው፣ በፍታ ብሔርም ያስጠይቃል፣ በወንጀልም ያስጠይቃል። ምን የሚቀጣ ይመስላል? አንደኛው ሚስቱ መፍታት ሊሆን ይችላል። የገንዘብ ቅጣት ደግሞ በፍታ ብሔር መጠየቅ። የመጀመሪያ ሚስቱን ወይስ አዲሷ ሚስት የሚፈታ ይመስል? ሁለቱን የሚፍታቸው ምን ይሰራለን? በጋብቻ ላይ ጋብቻ ፈጽሟል የሚባለው ለምሳሌ ሰውየው አንድ ቦታ ላይ አግብቷል፣ ተጋብቶ ጋብቻውን ጨርሷል። እንደገና ደግሞ ሌላ ቦታ እንደዚሁ ሲታይ ከታየ ወይም የሆነ ቦታ ላይ ሲወሰድ ምናምን ካገኙት በትክክል ከታየ ወይም ማስረጃ ሁለት ሶስት ሰዎች ይዞ ከተገኘ ሰውየው በጋብቻ ላይ ጋብቻ ስለፈጸመ ይህ ህጋዊ መሰረት የሌለው ስለሆነ ወንጀልም ጭምር ነው። ምን የሚቀጣ ይመስላል? አንደኛ ይሄ በህጉም ብንሄድ ከባድ ነው። ምክንያቱም በጋብቻ ላይ ጋብቻ በጣም ከባድ ነው። ምክንያት ይሄ አንድ ሰው ነገሩን ትቶ ሁሉን ነገር ቤቱን ያለውን ንብረት ምኑንም ትቶ ገና ሌላ ጋብቻ ቢመሰር የሁለትን ሰው ህይወት አበላሸ ማለት ነው። ጋብቻ አለ ተብሎ የሚወሰደው ወይ በባህላዊ ጋብቻ የተፈጸመ እንደሆነ ሃይማኖታዊ ወይም ደግሞ በክብር መዝገብ ሹም የተደረገ ነው። ይህ ጋብቻ እያለ ጋብቻው በፍቺ ይሄ ማለት ምን ማለት ነው? በፍርድ ቤት ብቻ ነው ፍቺ የሚፈቀደው። ባይዘዌ ፍርድ ቤት ብቻ ላይ ነው ፍቺ የሚከናወነው። ጋብቻ የሚካሄድባቸው መንገዶች እነዚያ ሶስቱ መንገዶች በጋብቻ መፈጸም ይቻላል። ፍቺን ግን በፍርድ ቤት ብቻ ነው ማጸደቅ ሲኖር ነው ፍቺ ተደርጓል የሚባለው። ስለዚህ ተጋቢዎች በመካከላቸው ያለውን ግንኙነት በፍርድ ቤት በጸደቀ የፍቺ ግንኙነት እስካልተፈጸመ ድረስ ይህ ሳይፈጸም ሌላ ጋብቻ ፈጽሞ ወይም ግንኙነት ምናምን ነገር አድርጎ ከሆነ ጉዳዩ በጋብቻ ላይ ጋብቻ ተፈጽመዋል የሚለውን ነገር የህግ ምክንያት ይሰጣል ማለት ነው። በጋብቻ ላይ ጋብቻ መፈጸም ደግሞ የወንጀል ኃላፊነትንም ያስከትላል። ስለዚህ ማንኛውም የነበረውን ግንኙነት ሳያቋርጥ በፍርድ ሳያቋርጥ ሌላ ፈጽሞ የተገኘ እንደሆነ የወንጀል ኃላፊነትም ያስከትላል የሚለው ነገር አብሮ ሊወሰድ ወይም ደግሞ ሊጨበጥ የሚገባ ግንዛቤም ሊያዝበት የሚገባ ጉዳይ ነው ማለት ነው። በወንጀል ህጉ ላይ የተቀመጡ ድንጋጌዎች አሉ።
ወንጀል ህጎች ላይ ተቀመጡ ደንጋጌዎች አሉ ያስቀጥላል። እንደነዚህ አይነቱ ሂደቶች ግን በአንኛነት መሰረት የሚያረጋው በግላ ቤቶታ አቅራቢነት መሰረት ያደረገ ሆኖ ነው ያገኘው።